አይታጠፈልም ነበር አብዲስታው የኔ ሳንሶ አለ ችግሩ አንስቶ ወዴት አይሰጠው ነው ቆመ ማጥፋት ምን እንደዛ ሊም ለተፈሰ ያረጋው ሰላት ግጥም ነው ያልኩት እኔ ነጥ ማስተዋሻ ነው ይሄ እንት ሳይቶ ያንተ እኮ ነው ላይ ስለነበረ ወንስ ታረክ ነው ያንተ እቺ እንደዛ አታስደርገኝ እሱ እቺ ይሄ ነገር ባ እኔ ሳይነ የኔ እቺ እሱ እሱ እሺ እቺ ተሰረሰጠው ከሰረ እሺ አትነሰ አይስ አትነሰ ዱ እሺ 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 ማንተ ከወደ ሰው ነው አ ሰውዩ አላ ሳሪ ለምኩ ሾርባ ብርቃቸው ነው ለነሱ እንደሞኞች አዎ አብዳሞች እኮ ናቸው አረ አዎ ለኑሮ መች ጣጣላቸው ነው ምንም ጣጣ የላቸው ሊመቻ አይደለም እንጂ የመጣሁት እንትን እኮ ነው ከታች እንደዚህ በሁለት እግሩ እንደዚህ የቆመበት ያረግለታል ዛሬ መጮ የለም አብዱ ይሄን ያው ንግርህ ነጣ አላሳይበት ኧረ ወንድሜን እንዴት አጣሃለሁ? ላድን ይዤ መጥቼ አስተሻሸት ልይም በዛው አስተሻሸትም ከታችን የሚታሸው ለካ ቁልፏን ዛታ ቁልፊቱ የዘኛው
ሰብራት ነው ግን አንተ ጋሻ ሰብራት ነው እሱ ያሲን ደግሞ መሮጥ ስለሚያቅታት እኮ በጉልበቷ ነው የምገባበት ፖግባ አትሮጥም አትዟዙ አይዞ ሸብዲ ቻል አርገ አውራባሉ ቻል መጮህ ምናምን የለም ይህንናስለሰነበተ ተዋልፋል ተርፍ።